የዚህ ሳምንት ከታሸጉት የወሎ ላሊበላ ኪነት ተወዳጅ ዜማን ፈጣን ነው ባቡሩን አስቃኝን። እንግዲህ በድምጽ የተከታተላችኋቸው የወሎ ላሊበላ ኪነት ባልደረቦች በወቅቱ ይህን ዜማ ከተጫወቱት መካከል ዚነት መዋባ፣ ዙሪያ ሻብዩ፣ ፀሐይ ካሳ፣ ፀሐይ አማረ እንዲሁም ሌሎች ይጠቀሳሉ። ይህን ዜማ በመጫወታቸው ከሀገሪቱ ፕሬዚዳንት ከኮሎኔል መንግስቱ የአውቶቡስ ሽልማት ያገኘ የኪነት ቡድን ነበር የወሎ ላሊበላ ኪነት። ፈጣን ነው ባቡሩ የሚለው ዜማቸው ደግሞ ትርጉሙ ከትግል ጋር የተያያዘ ነበር። አብረው መዝለቅ ላልቻሉ ታጋዮች ፈጣን ነው ባቡሩ እንዳትሳፈሩ፣ ቆራጥ ያልሆናችሁ የሚባለው ለዛ ነበር። እሱን ቃኘን። ወደ ወጣት ነቢያት ተመለስን።